ሰላም እየተከበራችሁ ተመልካቻችን ከቲዲን ቴሌቪዥን ዜና ነው። የጎንደር ከተማ ነዋሪዎች መሬታቸውን በወያኔ ሀዲግ ስርዓት አስተዳዳሪዎች እየተቀሙ በመሆናቸው ምክንያት በስርዓቱ ላይ የተቃውሞ ሰላማዊ ሰልፍ ማካሄዳቸው ተገለጸ። በአማራ ክልል የጎንደር ከተማ ነዋሪዎች በስርዓቱ ተላላኪ አስተዳዳሪዎች መሬታቸውን ያለምንም ካሳና ተለዋጭ መሬት እየተነጠቁ መሆናቸውን የገለጸው መረጃው በዚህ የተነሳም ነዋሪዎቹ በላያቸው ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት እንዲገታ በማለት ግንቦት 1 2006 ዓ.ም ምህረት ሰፊ ተቃውሞ ማካሄዳቸው ከከተማዋ ከደረሰ መረጃ ለማወቅ ተችሏል። በህዝቡ ተቃውሞ የሰጉ የከተማው አስተዳዳሪዎች በበኩላቸው በከተማዋ የፌደራል ፖሊስ በማሰማራት መብታችን ይከበር እያለ ድምጹን በተቃውሞ ሲያሰማ ለነበረው ህብረተሰብ መሳሪያ ተጠቅመው እንዲበተን ቢያደርጉትም ነዋሪዎቹ ግን በፖሊሶቹ ድብደባና ማስፈራሪያ ሳይገቱ አንድነት በመፍጠር ወደ ዞን አስተዳዳሩ በመሄድ አቤቱታቸውን እንዳቀረቡ ታውቋል። ነዋሪዎቹ ወደ ዞን አስተዳደር በመሄድ ሲያሰሟቸው ከነበሩ አቤቱታዎችም መሬታችንን መንግስት በሊዝ እየሸጠው ነው፣ እኛ ግን መኖሪያ አጥተን በከባድ ችግር ላይ ወድቀን እንገኛለን፣ መብታችን ተረግጧል፣ ሐሳባችንን እንዳንገልጽና ሰላማዊ ሰልፍ እንዳናደርግ ተከልክለናል የሚሉና ሌሎችንም ያቀረቡ ቢሆንም የሚሰማቸው አካል እንዳላገኙና በዚህም ምክንያት የተናደዱ የከተማው ነዋሪዎች ጥያቄያቸው እስኪመለስ ድረስ የማያቋርጥ ተቃውሞ ለማካሄድ በዝግጅት ላይ እንደሚገኙ የደረሰን መረጃ አስታውቋል። በትግራይ ምራባዊ ዞን ቃፍታ ሁመራ ወረዳ የእንድሪስ ቀበሌ አስተዳዳሪ ብርሃን ኤርጋ የተባለው የስራቱ ካድሬ ሚያዚያ 29 2006 ዓ.ም ተገድሎ እንደተገኘ ታወቀ። በመንጮቻችን መሰረት ብርሃን ኤርጋ የተባለው የቀበሌው አስተዳዳሪ የተሰው ሰማታት መሬት ለሌላ ሰው እናድለዋለን በማለት መሸንሸን እንደጀመረ ለሊት በማን እንደተተኮሰ ባልታወቀ ጥይት እንደተገደለ ይዞት የነበረው የመሬት ሽንሸና መዝገብና የጦር መሳሪያ እንደተወሰደ ለማወቅ ተችሏል። መረጃው አክሎ እንደሚያስረዳው ለህዝብና ለሀገር ብለው የተሰው ጀግኖች መሬታቸውን ለልጆቻቸው ከመስጠት ይልቅ ቀምተው ለሌሎች ሰዎች መስጠታቸው የሚያሳዝን ነው ካሉ በኋላ የአካባቢው ካድሬዎች የሚያደርጉትን ተግባር ካላቋረጡ የተገደለው የቀበሌዋ አስተዳዳሪ እጣ ፈንታ ሊደርሳቸው እንደሚችል የእንድርስ ቀበሌ ነዋሪዎች እየተነጋገሩበት እንዳሉ መረጃው ጨምሮ አስረድቷል። ከቲዲን ቴሌቪዥን ዜናችን እንደቀጠለ ነው። በአማራ ክልል ደብረ ማርቆስ ከተማ የሚማሩ የዩኒቨርሲቲ ተማሪዎች የተቋሙን ብልሹ አስተዳደርና ስርዓቱን በመቃወም ሚያዚያ 28 2006 ዓ.ም ሰላማዊ ሰልፍ እንዳካሄዱ ከከተማው የደረሰን መረጃ አመለከተ። በመረጃው መሰረት የደብረ ማርቆስ ዩኒቨርሲቲ ተማሪዎች በዩኒቨርሲቲው ያለው ብልሹ አስተዳደርና የሀገሪቱ መንግስት ከስልጣን ይውረድ የሚሉ መፈክሮችን በማሰማት ሚያዚያ 28 2006 ዓ.ም የተቃውሞ ሰላማዊ ሰልፍ ማካሄዳቸውን የገለጸው መረጃው በተነሳው የተቃውሞ ሰልፍና ግርግር በርካታ መኪናዎችና ንብረቶች እንደወደሙ ታውቋል። ተቃውሞ ሲያካሂዱ የነበሩ ተማሪዎችም ለዩኒቨርሲቲው ዲን አንተ የስራው ተላላኪና ለተቋሙ ተብሎ የተመደበ በጀት ለግል ጥቅምህ እያዋልከው ስለሆንክ በመማር ማስተማሩ ላይ እንቅፋት ፈጥራል በማለት በገመድ አስረው ከግቢው ወደ ዋናው አስፋልት መንገድ እንዳወጡት መረጃው ገልጿል። በዚህ ፍጻሜ የስጋት ላይ የወደቁ አስተዳዳሪዎችና የስራቱ ካድሬዎች ብዛት ያላቸው የፌደራል ፖሊስ አባላት አስተማርተው ለተቃዋሚው በማገትና ተማሪዎችንም ሰብስበው ወደ ዩኒቨርሲቲው ግቢ እንዲገቡ ማስገደዳቸውን በመግለጽ ከግቢው ውስጥም እንዳይወጡ በማገድ ያለ ውሃና ምግብ ለአራት ቀናት ዘግተው በረሃብና በጥም ቢያሰቃዩአቸውም እንኳን ግርግሩና ተቃውሞው ግን አሁንም እየቀጠለ እንደሆነ ታውቋል። በተመሳሳይ የተቃውሞ ሰላማዊ ሰልፍ ወደ ሁሉም የሀገሪቱ ክፍሎች በመዛመት ግንቦት 1 2006 ዓ.ም የጅማ ዩኒቨርሲቲ ተማሪዎች በስርዓቱ ላይ ተቃውሞ እንዳካሄዱና የነበረው ተቃውሞም በፌደራል ፖሊስ አባላት ሊበተን እንደቻለ ከስፍራው ምንጮቻችን አስረድተዋል።
በትግራይ ሰሜናዊ ምዕራብ ዞን ሽራሮ ከተማ የሚገኙ ነጋዴዎች ከአቅማቸው በላይ ግብር እንዲከፍሉ እየተገደዱ በመሆናቸው የተነሳ ሕይወታቸውን ለማጥፋት ሙከራ እያካሄዱ መሆናቸው ተገለጸ። በመረጃው መሰረት የሽራሮ ከተማ ነጋዴዎች ከሚያገኙት ገቢ ጋር የማይመጣጠን ግብር እንዲከፍሉ በስርዓቱ ተላላኪ ካድሬዎች እየተገደዱ ስለሚገኙ በዚህ ኃላፊነት በጎደለው የግብር ክፍያ የተደናገጡት ዜጎችም ሕይወታቸውን በገዛ እጃቸው የማጥፋት ሙከራ እያካሄዱ መሆናቸው ታወቀ። ከአቅማቸው በላይ ግብር እንዲከፍሉ ከተገደዱት ወገኖቻችን አንዱ አቶ ብርሃነ ሀድጉ ሲሆን 50 ሺህ ብር እንዲከፍል በተጠየቀበት ጊዜ የተጠየቀውን ገንዘብ ለመክፈል አቅም ስለሌለው መፍትሄ ለማግኘት ወደሚመለከተው አካል በመሄድ ቅሬታውን በሚያሰማበት ሰዓት የሚመለከታቸው አካላት የተወሰነብህ ገንዘብ ትክክል ነው ብለው ምላሽ በሰጡት ወቅት በዚህ ተግባር የተናደደው ይኸው ዜጋ ታጥቆ በነበረው ሽጉጥ ሕይወቱን ለማጥፋት ሲሞክር በአካባቢው በነበሩ ሰዎች ሕይወቱ ሊተርፍ እንደቻለ ያገኘነው መረጃ ጨምሮ አስታወቀ። በተመሳሳይ የሽራሮ ከተማ ነጋዴዎች ከረጅም ጊዜ ጀምረው ከአቅማቸው በላይ ግብር እንዲከፍሉ እየተገደዱ እንደመጡ የገለጸው ይህ መረጃ ከነዚህ መካከል አቶ አለነ አባይ የተባለ የሰሊጥ ነጋዴ 50 ሺህ ብር፣ አቶ ግርማይ ገብረ ሕይወት ወይም ወድ ጉራ በሚል ቅጥያ ስም የሚታወቅ የሸቀጣሸቀጥ ድርጅት ባለቤት 50 ሺህ ብር፣ አቶ በርሀ ሰውዲ የቢራ ማከፋፈያ ድርጅት ባለቤት 500 ሺህ ብር እንዲከፍሉ የተጠየቁ ሲሆን ሌሎች ነጋዴዎችም የሚገኙባቸው ሲሆኑ በዚህ የተነሳ የሽራሮ ከተማ ነጋዴዎች ለክሳራና ለድህነት እየተጋለጡ መሆናቸው ታውቋል። የተከበራችሁ ተመልካቾቻችን ለዛሬ ያልናቸው ዜናዎች እነዚህን ይመስሉ ነበር። ከኛ ጋር ቆይታ አድርጋችሁ ስለ ተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም የስራ ጊዜ ይሁንላችሁ። ሰላም።